አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናች ቤተሰቦች ሰላም እንደምናላችሁ አለን። ሐምሌ 12 የዕለቱን የምንዛሬ መረጃ ይዤላችሁ ቀርብ ያለው ስንት እየተመነዘረ ነው? በንግድ ባንክ ስንት ይመነዘራል? እንዲሁም በጥቁር ገበያ ስንት እየተመነዘረ ይገኛል? እነዚህን እንመለከታለን። የ15 ሀገራትንና ከዛ በላይ የምንዛሬ እንመለከታለን። እስከ መጨረሻ አብራችሁን ቆዩ። ለቻናችን አዲስ ከሆናችሁ ሰብስክራይብ አድርጋችሁ ተቀላቀሉ። ሲጨምርም ሲቀንስም እናቀርበት ቻናል ነው። ዛሬ ስንት ገብቷል? ምን የቀነሰ ነገር አለ? ምን የጨመረ አለ? እንመለከታለን። አብራችሁን ቆዩ። አስቀድመን የንግድ ባንክን መረጃ እንመለከታለን። አንድ የአሜሪካን ዶላር ንግድ ባንክ 57 ብር ከ44 እየገዛ 58 ብር ከ59 እየሸጠ ይገኛል። አንድ የእንግሊዝ ፓውንድ 71 ብር ከ18 እየገዛ 72 ብር ከ61 እየሸጠ ይገኛል። አንድ ዩሮ 62 ብር ከ73 እየገዛ 63 ብር ከ99 እየሸጠ ይገኛል። አንድ ስዊስ ፍራንክ 62 ብር ከ05 እየገዛ 63 ብር ከ29 እየሸጠ ይገኛል። አንድ ስዊድሽ ክሮን 4 ብር ከ92 እየገዛ 5 ብር ከ02 እየሸጠ ይገኛል። አንድ ኖርዌይ ክሮን 4 ብር ከ83 እየገዛ 4 ብር ከ93 እየሸጠ ይገኛል። አንድ ዳንሽ ክሮን 7 ብር ከ61 እየገዛ 7 ብር ከ76 እየሸጠ ይገኛል። አንድ ጅቡቲ ፍራንክ 0.3218 እየገዛ 0.3282 እየሸጠ ይገኛል። አንድ ጃፓን የን 0.33 እየገዛ 33.3323 እየገዛ 3389 0.3389 እየሸጠ ይገኛል። አንድ ካናዳ ዶላር 37 ከ98 እየገዛ 38 ከ74 እየሸጠ ይገኛል። አንድ ሳዑዲ ሪያል 13 ከ86 እየገዛ 14 ከ13 እየሸጠ ይገኛል። አንድ ዩናይትድ አረብ ኤምሬት ድርሃም 14 ብር ከ15 እየገዛ 14 ብር ከ43 እየሸጠ ይገኛል። አንድ ሴንትራል አፍሪካ 0.012 እየተመነዘረ ይገኛል። አንድ ኢንዲያን ሮፒ 0.68 እየተመነዘረ ይገኛል። አንድ ኬንያ ሽልንግ 0.43 ሳንቲም እየመነዘረ ይገኛል። 0.44 ሳንቲም እየሸጠ ይገኛል። አንድ አውስትራሊያን ዶላር 34 ብር ከ99 እየገዛ 35 ብር ከ69 እየሸጠ ይገኛል። አንድ ሳውዝ አፍሪካ ራንድ 3 ብር ከ15 እየገዛ 3 ብር ከ22 እየሸጠ ይገኛል። አንድ የቻይና ዩዋን 7 ብር ከ16 እየገዛ 7 ብር ከ30 እየሸጠ ይገኛል። አንድ ኪዩ ዲናር 179 ብር ከ54 ሳንቲም እየገዛ 183 ብር ከ13 እየሸጠ ይገኛል። በንግድ ባንክ ለዛሬ ያዝላችሁ መረጃ ይሄን ይመስላል። በብላክ ማርኬት በጥቁር ገበያ የተወሰነ ቅናሽ አሳይቷል። እንዲሁም አንድ የአሜሪካን ዶላር በብላክ ማርኬት 115 ብር ከ63 እየተመነዘረ ይገኛል። 100 የአሜሪካን ዶላር 11563 ብር እየተመነዘረ ይገኛል። ሌላው በከፍተኛ ደረጃ የኪዌት ዲናር ነው። አንድ የኪዌት ዲናር 378 ብር ከ38 እየተመነዘረ ይገኛል። 100 ኪዌት ዲናር 37838 ብር እየተመነዘረ ይገኛል። ሌላው በከፍተኛ ደረጃ ኦማን ሪያል ነው። አንድ ኦማን ሪያል 300 ብር ከ36 ሳንቲም እየተመነዘረ ይገኛል። 100 የኦማን ሪያል 30036 ብር እየተመነዘረ ይገኛል። ሌላው በከፍተኛ ደረጃ ባህሬን ዲናር ነው። 306 ብር እየተመነዘረ ይገኛል። 100 ባህሬን ዲናር 30600 ብር እየተመነዘረ ይገኛል። ሌላው በከፍተኛ ደረጃ ጆርዳን ዲናር ነው። 163 ብር ከ11 ሳንቲም እየተመነዘረ ይገኛል። 100 ጆርዳን ዲናር 16311 ብር እየተመነዘረ ይገኛል። ሌላው ከፍተኛ እየተመነዘረ የሚገኘው የእንግሊዝ ፓውንድ ነው። 149 ብር ከ98 እየተመነዘረ ይገኛል። የብሪቲሽ ፓውንድ 100 የብሪቲሽ ፓውንድ 14998 ብር እየተመነዘረ ይገኛል። ሌላው ዩሮ ነው። 1 ዩሮ 126 ብር ከ11 ሳንቲም እየተመነዘረ ይገኛል። 100 ዩሮ 12611 ብር እየተመነዘረ ይገኛል። ሌላው ከፍተኛ ስዊስ ፍራንክ ነው። 130 ብር ከ66 ሳንቲም እየተመነዘረ ይገኛል። 100 ዩሮ
13066 ብር እየተመነዘረ ይገኛል። ሌላውን በቅደም ተከተል ሌላው ካናዳ ዶላር ነው። 84 ብር ከ42 ካናዳ ዶላር እየተመነዘረ ይገኛል። 100 ካናዳ ዶላር 8442 ብር እየተመነዘረ ይገኛል። ሌላው አውስትራሊያን ዶላር ነው። 77 ብር ከ76 እየተመነዘረ ይገኛል። 100 አውስትራሊያን ዶላር 7776 ብር እየተመነዘረ ይገኛል። ሌላውን ስንመለከት የቻይና ዩዋን ነው። 15 ብር ከ93 እየተመነዘረ ይገኛል። 100 የቻይና ዩዋን 1593 ብር እየተመነዘረ ይገኛል። ሌላው የእስራኤል ሽቅል ነው። አንድ የእስራኤል ሽቅል 31 ብር ከ75 እየተመነዘረ ይገኛል። 100 የእስራኤል ሽቅል 3175 ብር እየተመነዘረ ይገኛል። ሌላው ስዊድሽ ክሮን ነው። 10 ብር ከ93 እየተመነዘረ ይገኛል። 100 ስዊድሽ ክሮን 1093 ብር እየተመነዘረ ይገኛል። ሌላው ቱርክ ሊሬ ነው። አንድ ቱርክ ሊሬ 3 ብር ከ50 ሳንቲም እየተመነዘረ ይገኛል። ሌላው የዱባይ ድርሃም ነው። አንድ የዱባይ ድርሃም 31 ብር እየተመነዘረ ይገኛል። 100 የዱባይ ድርሃም 3100 ብር እየተመነዘረ ይገኛል። ሌላው የሳውዲ ሪያል ነው። የሳውዲ ሪያል 30 ብር ከ50 ሳንቲም እየተመነዘረ ይገኛል። እንዲሁም በ1000 ብር ሲሆን በ34 ብር በ33 ከ50 እየተመነዘረ ይገኛል። 1000 ብር በ33 ከ50 እስከ 34 ብር ባለው ማለት ነው። ሌላው ኳታር ሪያል ነው። አንድ ኳታር ሪያል 31 ብር ከ70 ሳንቲም እየተመነዘረ ይገኛል። 100 ኳታር ሪያል 3170 ብር። ሌላው ባህሬን ሌላው ኢጅፕት ፓውንድ ነው። የግብጽ ፓውንድ 2 ብር ከ40 ሳንቲም እየተመነዘረ ይገኛል። ሌላው የመን ሪያል ነው። 0.46 ሳንቲም እየተመነዘረ ይገኛል። ሌላው ኢንዲያን ሩፒ ነው። 1 ብር ከ38 ሳንቲም እየተመነዘረ ይገኛል። ፓኪስታን ሩፒ 0.42 ሳንቲም እየተመነዘረ ይገኛል። እንግዲህ ያልጠቀስኩት ካለ ሀሳብ አስተያየት ኮሜንት ላይ አስቀምጦልኝ ሁሉንም የጠቀስኩ ይመስለኛል። ለመድገም ያክል ከፍተኞቹ እየተመነዘሩ የሚገኙት ያው ኪዌት ዲናር ነው 378 ብር ከ38 ነው በአንደኛ ደረጃ። በሁለተኛ ደረጃ ባህሬን ዲናር 306 ብር ከ76 ነው። በሶስተኛ ደረጃ ኦማን ሪያል ነው 300 ብር ከ36 ሳንቲም እየተመነዘረ ይገኛል። በአራተኛ ደረጃ የጆርዳን ዲናር ነው 163 ብር ከ11። በአምስተኛ ደረጃ የእንግሊዝ ፓውንድ ነው 149 ብር ከ98። በስድስተኛ ደረጃ ዩሮ ነው 100 በስድስተኛ ደረጃ ስዊስ ፍራንክ ነው 130 ብር ከ66። በሰባተኛ ዩሮ ነው 126 ብር። በሰባተኛ ደረጃ 115 ብር ዶላር ነው የዩኤስ ዶላር። ሌላው አውስትራሊያን ዶላር እና ካናዳ ዶላር አሉ። ካናዳ ዶላር 84 ብር ከ42 ሳንቲም፣ አውስትራሊያን ዶላር 77 ብር ከ76 ሳንቲም። እነዚህ ናቸው ከፍተኛ የተመነዘረ የሚገኙት። ቻው፣ በሌላ ቪዲዮ እስከምንገናኝ።